ጦርነትና ሞት ሰሪ አበዳሪዎች አርባ አመታት ወዲህ ሰሜን አፍሪካና መካከለኛው ምስራቅ ሰላም ርቋቸዋል በህዝብ ያልተመረጡ የሚባሉ መንግስታትን ለመፈንገል ተከታተለ የተባለው ያረብ ጸደይ አብዮት የዚህ መንሴ አንዱ ምክንያት ነው እንደነ ሊቢያ ያሉት ከሰሜን አፍሪካ እንደነ የመን ያሉት ከመካከለኛው ምስራቅ እዚህ ተቀሳሉ ያረብ ጸደይ አይነቱ የህዝብ አመጽ መንግስታትን ከመንበር መፈንገል ባቃታቸው ሀገሮች ደግሞ የሃያሉ አሜሪካና ያጋሮቿ የአውሮፓ ሀገሮች ቀጥተኛ ጣልቃ ገብነት ሌላው ምክንያት ነው ከቀደሙት ኢራቅ ስትጠቀስ ከቅርቡ ደግሞ ሶሪያ ማሳያናት እንዲህ ሰላም ከራቃቸው ሀገሮች ሚሊዮኖች እንደ ቅጠል እየረገፉ ሞታቸው ሰሚ አላገኘም የሚሊዮኖች አካል መጉደል መቁሰል ቤተሰመበተንም እንዲሁም ዛሬ ዛሬ ግን አውሮፓ በስደተኞች ስትጥለቀለቅ ይህን ሁሉ ጆሮ ዳባ ልበስ ብለው የነበሩት የምዕራባውያን ዋነኛ ተብዬ መገናኛ ብዙሃን ከጣራ በላይ እየጮሁ ነው በርግጥ የበዙ የፊት ለፊት ተንታኞች አሜሪካና አጋሮቿም አፍሪካና በመካከለኛው ምስራቅ ያምባገነን ስርዓቶችን ለመለወጥ የወሰዱት እርምጃ ውጤት አድርገው ማውራታቸው አልቀረም የሴራ ተንታኞች ግን ዲሞክራሲም ሆነ የአሜሪካ የለውጥ ሐሳብ እዚህ ቦታ የላቸውም ይላሉ ዋነኛዎቹ አትራፊዎች ባንኮችና ባለቤቶቻቸው ናቸው ሲሉ ያመክኑ ተንታኞቻቸውን ያቀርባሉ ያለመረጋጋት ሰላም ማጣት ዋነኛ የበዛ የትርፍ ምንጫቸው እንደሆነም ይናገራሉ እንዲያውም በዘመናዊ ዓለም የተደረጉ ጦርነቶች ሁሉ የባንኮቹ የእጅ ሥራዎች ናቸው ይሉናል ባንክ ሥራ በበደልን የሚጸነሰው የሚወለደውን በኃጢአት ነው ይላሉ ሰር ጆሴፍ ስታምፕስ የሚገርማችሁ ሰር ጆሴፍ ስታምፕ ራሳቸው ከእንግሊዝ የናጠጡ ባለጠጎች ሁለተኛ ሰው የነበሩ መሆናቸው ነው በ1920ዎቹ የእንግሊዝ ባንክ እኛ ብሔራዊ ባንክ እንደምንለው ገዢ ነበሩ ግን አሳቸው የአዲሱ ዓለም ሥርዓት ዘ ኒው ወርልድ ኦርደር ፈጣሪ የባንክ ባለቤቶች አባል አልነበሩምና ነው የተቃውሟቸው ምክንያት እናም አሁን ዓለምን እያሽከረከረ ያለው የጥቂት ባለጠጎች ባንክ ጽንሱ በደል ውልደቱ ማጥያት ነው ሲሉ ያለፉበትን ያካፍሉናል ስለሆነም እኔ እንዳደረግኩት ከባንካቸው ገንዘባቸውን አውጥታችሁ ባዶ እጃቸውን አስቀሯቸው ሲሉም ለዓለም ይመክራሉ አለዛ ግን በእነሱ ባንክ ገንዘብ ካስቀመጣችሁ እየተበደራችሁ ግብርም ከከፈላችኋቸው ራሳችሁ ባርነታችሁን እየገዛችሁ ነው ይላሉ ሰር ስታምፕስ በባለፈው ዝግጅታችን የምጣኔ ሀብት ነፍሰ ገዳይነቱን ኑዛዜ ያካፈልናችሁ ጆን ፐርኪንሰንም የአዲሱ ዓለም ሥርዓት የምጣኔ ሀብት ቅኝ ግዛት ዘዋሪዎች ባንኮች እንደሆኑ ይነግረናል አሜሪካ የነፍሱ አስትንፋስ የሆኑት ታላላቅ ኩባንያዎቿም በመላው ዓለም ይነግዱ የከርሰ ምድር ማዕድናትንም ይቦጠቡጡ ዘንድ አሁን ከመቶ ዓመታት በፊት እንደነበረው ጦር አዝምቶ ቅኝ መግዛት የሚባል የለም አገሮችን በዕዳ ዘፍቆም የአሜሪካ ወዶ አደር ማድረግ እንጂ ባይ ነው ጆን ፐርኪንሰን ይሁንና ዘመናዊ በሚባለው የዓለም ታሪክ በጥቂት ባለጠጎች የተያዙት ባንኮች የሀገራትን ብሔራዊ ባንክ እስከ መሆን የደረሱት የመንግሥታትን እጅ የጠመዘዙባቸውን ጦርነቶች ሰርቶ መሆኑን ይተርካሉ የሮዝስቻይልድ ቤተሰብ በአውሮፓ የእርስ በርስ ጦርነት በ1800 መጀመሪያም እንዴት እንዳተረፉ ከዚህ ቀደም ነግራናችኋልና በዝርዝር አንመለስበትም ይሁንና በ1815 የተደረገውን የወተርሎ ውጊያ ውጤት የናፖሊዮን መሸነፍ መሆኑን ቀድሞ ያወቁት የሮዝስቻይልድ ቤተሰቦች ቦንድ ቀድሞ በመሸጥ እንደገና ደግሞ በሶስት ቀናት ውስጥ መልሰው በመግዛት የከበሩበት ሴራም በዓለም የባንኮች ታሪክ የሰፈረ ግርምት ተረክ ነው በርግጥ የሁለቱንም ተዋጊ ወገኖች ማበደራቸው ሳይዘነጋም አውሮፓ ጦርነትን በመስራት የመክበር የባንክ ባለቤቶች ሴራም ወደዛኛው የተስፋ ምድር አሜሪካ መዝለቁም አልቀረም የአሜሪካን የነጻነት ውጊያ መነሻውም ራሱ ገንዘብና ከባንኮች ጋር የተያዘ ነበረም በወቅቱ አሜሪካ በእንግሊዝ የተፈጠረች ነበረች እናም የዘመኑ የታላቋ ብሪታንያ ንጉሥ ጆርጅ ሳልሳዊ አሜሪካን የእንግሊዝን ባንክ የሚያትመውን ገንዘብ እንዲጠቀሙ የሚል አዋጅ አወጡ በፊት ይጠቀሙበት የነበረውን የእንግሊዝ መንግስት ብር እንዳይጠቀሙ በመከልከል
ልብ በሉ የእንግሊዝ ባንክ ደግሞ እንደ ሮዝስ ቻይልድ ባሉ የግል ባለ ጠጎች የተያዘ እንጂ የመንግስት አይደለም እናም የእንግሊዝን ገንዘብ ሳይሆን ግለሰብ ባለ ጠጎች ያቋቋሙትን የእንግሊዝ የብር ኖት ተጠቀሙ የሚለውን የንጉሱን አዋጅ በአሜሪካ ተቀባይነት አጣ ውጤቱም የአሜሪካ ቢዮት ሆነ አዲስቷ የተስፋ ምድር የተባለችው አሜሪካም ተወለደች ዩንና ባለ ጠጋ የባንክ ባለቤቶች በአሜሪካ ልክ እንደ እንግሊዝ የመንግስት ያልሆነ ግና ብሔራዊ ባንክ የመመሰረቱ ጥናቸውን ገፉበት ነው ተረኩ ባንኮች ከተራ ወረቀት የሚያተርፉ ናቸው ይላሉ የእንግሊዝ ባንክን እንደ ጎርጎሮሳያን የዘመን አቆጣጠር በ1694 የመሰረቱት ዊሊያም ፓተርሰን የዚህ ምክንያቱ ደግሞ በጥቂት የግል ባለጠጎች የተመሰረቱት እንደ እንግሊዝ ባንክ አይነት ብሔራዊ ባንኮች የወረቀትን ብር በማተም ለመንግስት ጭምር ማበደራቸው ነው የወርቅ ክምችት አለን ምጣኔ ሀብቱን በባንክ አሰራር እንመራለን የሚሉትም ባለጠጎች ወረቀትና ቀለምን ያገናኙ የብር ኖቶችን ያጥማሉ ባይናቸው ፓተርሰን ዩንና መልሰው ለመንግስት በማበደር ግብር መሰብሰባቸው ነው ከወረቀት አትራፊዎች የሚያሰኛቸው ይህን ከእንግሊዝ አልፈው በአሜሪካ ቢሞክሩም አልተሳካም የአዲስቱ አሜሪካ ሀገር መስራች አባቶች ደግሞ የባንክ ባለቤቶቹን ተንኮል ቀድመው የተረዱ ነበሩ በተለይ እንደ ቤንጃሚን ሩዝቬልት ያሉት የአሜሪካ መስራች አባቶች የባንክ የግል ባለቤቶች ብሔራዊ ባንክ በሚሉት ለመፍጠር የሚሞክሩት ከመቃወምም አልፈው እርምጃ ይወሰድ ዘንድ የሚወተውቱ ነበሩ እነዚህ የባንክ ባለቤቶች እንዲያውም አዲስቱን ሀገር ያጠፋሉ ሲሉ በይፋ የተናገሩ ነበሩ ቤንጃሚን ሩዝቬልት እናም አሜሪካ የገንዘብ አቅሟን የሚመጥን ወርቅ እያስቀመጠች የብር ኖት የሚያትሙበትን ሥራ ዘረጋች ከዚያም አልፋ የባንክ ባለቤቶች የመንግሥት ሹም የሕግ መወሰኛው ምክር ቤት አባላት እንዳይሆኑም አገደች እንኳን የባንክ ባለቤቶች ገንዘብ በማበደር ግብር በመሰብሰብ የተሰማራ ማንኛውም ሰው የኮንግረስ አባል እንዳይሆን ነበር ፕሬዚደንት ጆርጅ ዋሽንግተን ሕግ አውጥተው በምክር ቤቱ ያሳወጁት የገን የባንክ ባለቤቶችን የሚያቆም አልነበረም የአሜሪካ መስራች አባቶች የግል ባንክ ባለቤቶች የሚመሰረቱትን ብሔራዊ ባንክ ለሀገር እንደማይጠቅም አውቀው እውን እንዳይሆን መትጋታቸው አልቀረም ይሁንና እጃቸው ረጃጅሞቹም የግል ባንክ ባለቤቶች አርፈው አልተቀመጡም በተለይ በእንግሊዝ ዘዋሪው ናታል ሮዝቻይልድ አዲስቷን ሀገር አሜሪካ መከራ ይገጥማታል ሲል በይፋ ያስጠነቅቅ ነበረም በአሜሪካ የጆርጅ ዋሽንግተን የግምጃ ቤት ሚኒስትር የነበሩትን አሌክሳንደር ሃሚልተንን በመጠቀም ጭምር የመጀመሪያው የአሜሪካ ብሔራዊ ባንክ ለመመስረት ቻለም የአሜሪካ ፌደራል ሪዘርቭ የተቋቋመው ለአሜሪካውያን ጥቅም አይደለም ለዓለም አቀፍ የባንክ ማህበረሰብ ጥቅም ነው የተቋቋመው ሞርጋኖች ዓለም አቀፍ ቤተሰብ ነው በርግጥ ከእንግሊዝ ነው ምንጫቸው ዋንኛው ግንኙነታቸው ደግሞ ከሮዝስ ቻይልድ ቤተሰብ ጋር ነው እናም የነሱ አንድ ወኪል ነው የፌደራል ሪዘርቭ የመመስረቻ ሰነድን ያቀቀው ይሁንና ውሉ ይታደስ ዘንድ ከሀያ ዓመታት በኋላ ለምክር ቤቱ ሲቀርብ ውድቅ ሆኖ ባንኩ ፈረሰም ናታን ሮዝቻይልድ ለእነዚህ የማይረቡ አሜሪካውያን ትምህርት ልንሰጥ ይገባል ነበር በቀሉም ለእሱ አልገበሩምና እናም የወቅቱ የእንግሊዝ ጠቅላይ ሚኒስትር ስፔንሰር ፐርሲቫልን አሜሪካንን ይወጉ ዘንድ ወተወተም እሳቸው ግን ፈቃደኛ አልሆኑም እናም በሰው እጅ ተገደሉም ይህም በሥልጣን ላይ ያለ የተገደለ ብቸኛው የእንግሊዝ ጠቅላይ ሚኒስትር በመባል በታሪክ ሰፍሮ ይገኛል ሌላኛው አማራጭ የባንክ ባለቤቶቹም በአሜሪካ ደቡብና ሰሜን የሚለውን ጦርነት ማስነሳት ሆነ የሚገርመው ለሁለቱም ለማበደር መሞከራቸው ሲሆን የበዛውን ድጋፍ የሰጡት ግን ለተገንጣዮቹ የደቡብ ተዋጊዎች ነበር ጦርነቱ በሰሜን የህብረት ኃይሎች ቢጠናቀቅም ያለቁት አሜሪካውያን ቁጥር ግን የበዛ ነበር ያውናው የሮዝቻይልድ ሚስትና የአምስት ልጆቹ እናት ጉትሊስ ቺፐር ልጄ ናታል ጦርነቱን ባይፈልገው ኖሮ ምንም አይነት ጦርነት በአሜሪካ አይካሄድም ነበር ማለታቸው እዚህ ተጠቀሳል እሳቸው በየዋነቲን ቢሉም ናታን ሮዝቻይልድ በሰራው ጦርነት ለሁለተኛ ጊዜ በስም ብሔራዊ ባንክ ግን በገሃድ ዓለም የግል ባለጠጎች የሚዘውሩት ባንክን በአሜሪካ አጸና
ሁለተኛው የአሜሪካ ብሔራዊ ባንክ በእንግሊዝ አምሳያ በአሜሪካ ከተቋቋመም በኋላ መሪዎቹ መቃወማቸው አልቀረም። የበዙት ዕጣ ፈንታ ግን ሞት ሆነ እንጂ ቀዳሚው ፕሬዝዳንት አንድሪው ጃክሰን ናቸው። እኔን ከመረጣችሁኝ የግል ባንክ የሚባል የለም በማለት ቀስቀሰው የተመረጡ ፕሬዝዳንት ጃክሰን የአሜሪካንን ዕዳ በሙሉ በመክፈል የሁለተኛው የግል ባንክ ባለቤቶች የመሰረቱትን ብሔራዊ ባንክ ለማክሰም ሰርተዋል። የተላከባቸው ግን ነፍሰ ገዳይ ነበርም። ከግድያው ሙከራ ቢተርፉም ብዙም ሳይቆዩ ሞቱም። ፕሬዝዳንት ዛቻሪ ታይለርም እንዲሁ በብሔራዊ ባንክ ስም የግል ባንክ ባለጠጎችን ባንክ የሚቃወሙ ነበሩ። ምግባቸው በሳይናይድ መርዝ ተመርዞ ተገደሉ ይሉናል ታሪክ ጸሐፊዎች። ፕሬዝዳንት ጀምስ ቡቻናንም ይህንኑ በመቃወማቸው በአንድ ግብዣ ላይ ምግባቸው በሳይናይድ መርዝ ተመረዘም። እሳቸው ከሞት ቢተርፉም በግብዣው የነበሩ 38 ሰዎች ግን አለቁም። በአሜሪካን ታሪክ የበዛ አነጋጋሪ ድርሻ ያላቸው ፕሬዝዳንት አብርሃም ሊንከንም የዚሁ የባንክ ባለቤቶች ሰለባ ናቸው ይባላል። ሊንከን በስም ብሔራዊ የአሜሪካ ባንክ፣ በተግባር ግን የግል ባለጠጎች ከሚዘውሩት ባንክ አሜሪካንን ነጻ ትወጣ ዘንድ አረንጓዴው ቦንድን አወጁም። ሕዝቡ ቦንዱን በመግዛት ለመንግሥት ገንዘብ እንዲሰጥ፣ የአሜሪካ መንግሥት ራሱን በስሙ ከተቋቋመው ባንክ ወረቀት እየታተመ ከተቆለለበት ዕዳም ነፃ ለማውጣት ነበር የፕሬዝዳንት አብርሃም ሊንከን ሐሳብ። ይህ ግን የባንክ ባለጠጎቹም ሞት መሆኑ ሳይታለም የተፈታ ሆነም። እናም ሞትን ላኩባቸውም። ደጋግማችሁ እንደሰማችሁት በቲያትር ቤት ተገደሉም። ከዛ በኋላ የግል ባንኮቹ በአሜሪካ ብሔራዊ ባንክ ስም የፈጠሩትን ባንክ የአሜሪካ ገዢ ሆነም። ይህ ሴራ ነው፣ ሌላ ምን ብለህ ትጠራዋለህ? ሴራ ከማለት በቀር ይህ በዩናይትድ ስቴትስ አሜሪካ ላይ የተቀነባበረ ሴራ ነው። በምዕራቡ ዓለምም ሕዝብ ከዛም አልፎም አውሮፓን እንዲሁም ዓለምን የመዘወር አቅምም አዳበረ ነው ተረኩም። አሜሪካንን በመቆጣጠር ለድላቸው ዋንጫ ያነሱት የግል ባንክ ባለጠጎች በአውሮፓን ጦርነትና ሞትን በመስራት ለማትረፍ ማቀዳቸውን ይተርካሉ ዶክተር ስቱዋርት ብራምሃል። ለዚህ የሚጠቅሱት የአንደኛው የዓለም ጦርነትን ነው። በእርግጥ መንስኤው የኦስትሪያ ሃንጋሪና ሰርቢያ ጉዳይ ነው ይላሉም። ይሁንና ጦርነትና ሞት ሰሪዎቹ አበዳሪዎች የባንክ ባለቤቶች ናቸው ጀርመንን ወደ ጦርነቱ የከተቷት ይላሉም። ለዚህ የሚያቀርቡት አመክኖም የጀርመን ኢንዱስትሪ መር ምጣኔ ሀብት በዘመኑ በግብርና የምትመራ የምትባለውን እንግሊዝን መከንዳቱ ነው። የባንከኞቹ መንበር እንግሊዝ ፓውንድ አፈር እየበላም፣ የጀርመኖቹ ዶች ማርክ ደግሞ የበላይ ነበረና በዚህ ላይ ያው የሮዝቻይልድ ቤተሰብ የሚመራው የግል ባንኮች የመሠረቱት የጀርመን ብሔራዊ ባንክ በግል ባለሀብቶች በበርሊን ቢመሠረትም እንዳሻው መፈንጨት አልተቻለውም። ጠንካራ የጀርመን መንግሥት ቁጥጥር ይደረግበት ነበርና እናም የአንደኛው የዓለም ጦርነት ተሰርቶም ጀርመን ገባችበት። በተቃራኒው የኅብረቱ ኃይሎች ተብለውም በእንግሊዝ መሪነት አውሮፓውያን ጦርነት ገጠሙ። የሚገርመው ገለልተኛ የምትባለው አሜሪካ ከኅብረቱ ኃይል ጋር እንድትሰለፍ ያደረጉት ባንከኞቹ መሆናቸው ነው። በዚህ ስማቸው የሚነሳው ደግሞ ለባንከኞቹ ይበልጥ ጉልበት የሰጠ አዋጅ የፈረሙት ፕሬዚደንት ዊድሮ ዊልሰን ናቸው። ዊልሰን የሀገሬን ሕዝብና መንግሥት በነፃ እንዳያስብና እንዳይመራም በጥቂት ሰዎች እጅ በመጣሌ አዝናለሁ ሲሉ በስተኋላ ተናዟል። እንደ ዶክተር ብራምሃል ያሉቱ ግን ባንከኞቹ የሚመሩት ሚስጥራዊ ማኅበረሰብ አባል በመሆናቸው ነው ውሉን የፈረሙት። የአሜሪካንንም የገለልተኛነት መርህ ጥሰውም በአንደኛው የዓለም ጦርነት ከኅብረቱ ኃይል ጋር የተሰለፉት ይላሉ። ባንከኞቹ ዊድሮ ዊልሰን ሕጉን እንዲያጸድቁ ፈልገዋል። እነሱ እሱን የመረጡበት ምክንያት ደግሞ ግርማ ሞገስ የሌለው በመሆኑ ነው። እናም መሪ እንዲሆን ባንከኞቹ ባደረጉለት ድጋፍ ስለሰጡት ሕጉን አጸደቀ። ለዚህም የሚጠቅሱት በአንድ ድንጋይ ሁለት ወፍ የሚባል አይነት የባንከኞቹን ትርፍ ነው። አንድም በአሜሪካ እጅግ የጠነከረ ጉልበት ያገኙ ዘንድ ቻሉም። ሁለትም እንደ ሲቲ፣ ጂፒ ሞርጋን ያሉቱ ለኅብረቱ ኃይሎች እንግሊዝና ፈረንሳይ እያበደሩም፣ የሮዝቻይልድ ባንኮችም ለጀርመን እያበደሩ በፈጠሩ ጦርነት ማትረፋቸውን ነው።
ጀርመን በጦርነቱ ተሸንፋ በፈረመችው የቨርሳይለስ ስምምነት ያልጀመረችውን ጦርነት ጀምራለች ተብላ በጦርነቱ ተሳትፎ የተሸነፉትን አገሮች ቅጣት ጭምር ትከፍል ዘንድ ተወሰነባት። ይህም የዘመኑ የጀርመን ምጣኔ ሀብት 3 እጥፍ ነበር። የጀርመን ምጣኔ ሀብትም ተንኮታኮተም። በዚህ ደግሞ ባንከኞቹ ገንዘብ በማተም ገበያውን በማጥለቅለቃቸው ይታማሉ። ውጤቱ ደግሞ አላላውስ ብላቸው የነበረችውን የጀርመን ባንክ በእጃቸው ማድረጉንም። የህብረቱ ኃይሎች የተባሉትም የተበደሩትን ይከፍላሉና በሁለት ቢላ በመብላት ትርፍ ማጋበስ የባንከኞቹ የጦርነት ሰሪ ውጤት ነው ሲሉ ይተርካሉ። ጀርመን በጦርነትና ሞሰሪዎቹ ባንከኞች እጅ በወደቀችባቸው የቀጠሉ 3 አስርተ ዓመታት ምጣኔ ሀብቷ የተንኮታኮተበት ነበር። በተለይ ባልጀመረችው ጦርነት እጅጌ በዛ ካሳ ተከፍል ዘንድ የተጣለባት የቨርሳይሉ ስምምነት እዚህ ተቀሳል። በነገራችን ላይ በዚህ ስምምነት የበዙ ግዛቶቿንም አጣለች። የምብርተኛው የሶሻሊስት ፓርቲ ወለድ ዘንድ ገፊ ምክንያት መሆኑን የጀርመን ዶቼ ባንክ የምርምር ባለሙያው ማርሊ ሄውሰን ይናገራሉ። ይህ የናዚ ፓርቲ በመባል የሚታወቀው ደግሞ በመሪው አዶልፍ ሂትለር ችሎታ መጣን ያብቱን ከተንኮታኮተበት አነሳው ይላሉ። ለዚህ የመረጠው ዘዴ ደግሞ እንደበፊቱ ወደ ባንኮች ሄዶ ከመበደር ይልቅ የጀርመን ባለጠጎችን ሀብት መጠቀሙ ይለየዋል ይላሉ። ሂትለር ከባንኮቹ ቁጥጥር ውጪ የራሱን መንግስት የገንዘብ ኖት ማተሙንም እንዲሁም። በዚህም የጀርመን ምጣኔ ሀብት በተለይም የማምረቻ ኢንዱስትሪዋ በፍጥነት ተመነደገም። የወደቀችው ጀርመን ተነሳች። ይህንንም መገናኛ ብዙሃን የጀርመን ተአምር ሲሉ አወደሱት፣ ተቀባበሉት። እንዲያውም ታይምስ መጽሔት እንደ ጎርጎርሳውያኑ አቆጣጠር በ1938 የዚህን የጀርመን ምጣኔ ሀብት እድገት መሪ አዶልፍ ሂትለርን የዓመቱ ምርጥ ሰው ሲል የፊት ገጹ ሽፋንና ዋነኛ ዘገባው አድርጎም አወጣው። ይህ ግን በባንከኞቹ አልተወደደምና ጦርነትና ሞት ተደገሰ ይላሉም ሄውሰን። ውጤቱም የሁለተኛው የዓለም ጦርነት ሆነ። በዚህ ጦርነት የአሜሪካኖቹ ጂፒ ሞርጋንና ሲቲ ባንክ እንዲሁም እንደ ጀነራል ሞተርስ ያሉት ኩባንያዎች ጠላት ለተባለው የጀርመኑ ናዚ መንግሥትና ለመሪው አዶልፍ ሂትለር ገንዘብ የሚያበድሩ የጦር መሳሪያ የሚያመርቱ እንደነበረ ድርሳናትን እያጣቀሱ ይተነትናሉ። እርግጥ ነው የህብረቱ ኃይሎች ለሚባሉትና በአሜሪካ ለሚመሩት ደግሞ የሚፈልጉትን መስጠታቸው የተወራ የተነገረ ነው። እንደተለመደው በሰሩት ጦርነት የሚሊዮኖች ሕይወት ቢቀጠፍም ዓለም እንደገና ብትፈራርስም ያተረፉት ግን አበዳሪዎቹ የባንክ ባለቤቶች ናቸው። There is no question that war is a profit-making business. ምንም ጥያቄ የለውም ጦርነት ትርፍ የሚያስገኝ ንግድ ለመሆኑ። ከአንደኛው የዓለም ጦርነት በኋላ የባንክ ባለሀብቶች ያገኙትን ሀብት ሴናተር ጄን ናይ በኮንግረስ ባደረጉት ማጣራት የታየው ሀቅ የጦርነት አትራፊነት ነው። አሁን ጦርነት አትራፊ ንግድ ነው። ይህንን የሚክድ ወይ ውሸታም ነው ወይም ሞኝ ነው። ከዚህ በኋላማ በየሀገሮቹ መንበር የተቀመጡ መሪዎች እንኳን የማያዟቸው በተገላቢጦሽ እነሱ የሚያዟቸው ለመሆን በቁ ነው ተረኩ። የአንደኛው የዓለም ጦርነት እንዳበቃም ጦርነትና ሞትን ከመስራት አበዳሪዎቹ ወደ ኋላ አላሉም ይላሉ የታሪክ ጸሐፊዎች። በእርግጥ ከጦርነቱ ማብቃት በኋላ ለነሱም የሚስማማው ለዓለምም የመረጡት የካፒታሊስት ስርዓት በአሸናፊነት ብቸኛ መሆኑ አይካድም። ግና ይህ ለአበዳሪዎቹ ባንከኞች አልተዋጠላቸውም ባይናቸው ሄውሰን። ምክንያቱም እነሱ በብዛትና በፍጥነት የሚያተርፉት በጦርነት ነውና። በጦርነት ውስጥ ያለ ሀገርና መንግሥት ከመበደር ወደ ኋላ አይልም የሚል አመክኖም ያቀርባሉ። እናም አበዳሪ ባንከኞቹ ለጦርነትና ሞት ፈጠራቸው ጠላትን መፍጠር ነበረባቸው። ከዚህ ትንታኔ ሶቪየት ኅብረትን የመሠረተው የቦልሸቪክ አብዮተኛ ቡድን የተፈጠረው በእነዚህ አበዳሪ ባንከኞች መሆኑን ይተነትናሉ። ከአንደኛው የዓለም ጦርነት በኋላም በእጃቸው በገባችው ጀርመን ነበር የአብዮቱ መሪ ሌኒን ሁሉ በደጁ ሁሉ በእጁ ሆኖ አብዮቱን የሚመራው ሲሉም ይጠቅሳሉ። የወርቅ ሳንቲሞች እየተሰጠው ሩሲያ ድረስ እየዘለቀም አብዮተኞቹን ማደራጀቱንም እዚህ ይነግሩናል።
ሌላው ያብዮቱ መሪትሮትስኪ ደግሞ ሁሉን አቀፍ ድጋፍ የተደረገለት ከአሜሪካ ነበርም የሰለጠኑ ቅጥረኛ ወታደሮች የሩሲያን የሶሻሊስት አብዮት ያሳኩ ዘንድ የተዘጋጁት በኔቫዳ በራሞናቸውን ሰነድ ያጣቀሱ ያስረዳሉ። ትሮትስኪ እነዚህን ወታደሮችን ይዞም ወደ ሩሲያ የገባበትን በጀርመን ዝምቦሽ ሳይባል ያለፈበትን የታሸገው ባቡር ተረክ ይነግሩናል። እና ምን ሌኒን የሩሲያውን ንጉስ አገዛዝ ገርስሰው ሶሻሊዝምን የሚባለውን ስርዓት ፈጠሩ። ለአበዳሪዎቹ ባንከኞች ጠላትም ተፈጠረ። ማን ነው ሶቪየት ህብረትን የገንዘብ ድጋፍ ያደረገላት? ማን ነው የወታደራዊ ህንጻና ካምፖቻቸውን የገነባላቸው? ዩናይትድ ስቴትስ ናት? የአውሮፓ ባንኮች ናቸው? እናም ባንኮች ናቸው በሁሉም ታላላቅ ግጭቶች ሁለቱንም ወገን የሚደግፉት። የተፈጠረው ጠላት ደግሞ ይበልጥ ተፈሪ ይሆን ዘንድ ከዩራኒየም ንጥረ ነገር ጀምሮም ጽንሰ ሐሳቡ ጭምር ለአዲሲቷ ሶሻሊስት አገር ሶቪየት ህብረት ተሰጥቷት የኒውክሌር የጦር መሳሪያ ባለቤት እንድትሆን ተደረገ። እናም የቀዝቃዛው የዓለም ጦርነት በሚባለው በሶሻሊዝምና ኢምፔሪያሊዝም ጎራ ተለይቶም ለምዕተ ዓመት በዘለቀው ትርምስ ሚሊዮኖች ቢያልቁም ያተረፉት አበዳሪዎቹም ጦርነትና ሞሰሪዎቹ ባንከኞቹ ናቸው ነው ተረኩ። የሶቪየት ህብረት ሶሻሊስት መንግስት የእጅ ስራቸው ነበርና አገልግሎቱ ሲያበቃ ፈነገሉት ይሉናል የታሪክ ጸሐፊዎች። አንድም ከስርዓቱ መውደቅ በኋላም ከሚከሰቱ ያለመረጋጋቶች ለማትረፍ ታቅዶ የተሰራ የጦርነት ማትረፊያ ሴራ እንደሆነ ይነግሩናል። ከሶሻሊዝም መፍረከክ በኋላም በምዕራብ አውሮፓ ሀገሮች ከተፈጠረው አለመረጋጋት አበዳሪዎቹ ባንከኞች በትሪሊዮን ዶላር ማትረፋቸውን በማስረጃ ይጠቅሳሉ። ከዚህ በላይ በመንግስት እጅ የነበሩ የማዕድን ማውጫዎችና ኩባንያዎችን የራሳቸው ማድረጋቸውንም እንዲሁም። ከሁሉ በላይ ግን ከሁለተኛው የዓለም ጦርነት ማብቃት በኋላ ሲሰሩት የነበረው አዲሱ የዓለም ስርዓት ዓለም ሁሉ ይቀበለው ዘንድ የሶቪየት ህብረት ሶሻሊስት መንግስት አገልግሎት ማብቂያ ይሆን ዘንድ ገፊ ምክንያት ነበር ባይ ናቸው። ለዚህ የሚጠቅሱት ከሁለተኛው የዓለም ጦርነት ማብቃት ማግስት የተመሰረተውን የተባበሩ መንግስታት ድርጅትን ነው። እንዴት ሲባሉም አንድም የተባበሩ መንግስታት ድርጅት ዓለም በአንድ ስራ ትተዳደር ዘንድ የተሰራ መሆኑን ይጠቅሳሉ። ሁለቱም ከጦርነትና ከሞት አትራፊ አበዳሪ ባንከኞች አንዱ በሆነው ሮክፌለር የይሁዳ ድርስት ላይ የተባበሩ መንግስታት ድርጅት መመስረቱን ይጠቅሳሉ። ያውም መሬቱም በነጻ ተሰጥቶም መገንቢያውን ገንዘብ በችሮታ ተበርክቶ እኮ ነው የተሰራው ይላሉ። እናም የባንከኞቹ የእጅ ስራ መሆኑን እርግጠኛ ሆነው ይተነትናሉ። በሌላ በኩል ደግሞ የአዲሱ የዓለም ስርዓት በሉላዊነት ግሎባላይዜሽን ስም የዓለም ሀገራት ሁሉ ሳይወዱ በግድ እየለመኑ ይምጣልን የሚሉት ሆኗልም ይላሉ። የዓለም ባንክና የዓለም አቀፉ የገንዘብ ተቋም IMF ሰርተው ሀገሮች ባካቹ አበድሩን እየተባሉ ነውና። የእነዚህ ባንኮች መሪዎች በሙሉ የሚታጩት ከነዚህ ከሞትና ጦርነት ሰሪ ባንኮች መሆኑንም በማስረጃነት ይጠቅሳሉ። ዓለም አቀፍ የባንክ ባለቤቶች ናቸው የነፃ ንግድ አቀንቃኞች። የዚህ ምክንያቱ ደግሞ እነሱ ናቸው ታላላቆችን ድንበር ዘለል ኩባንያዎችን የተቆጣጠሩት። ከዚህ ውጤት ሶቪየት ህብረት የእጅ ስራቸውን አፈረሷት። ምዕራብ አውሮፓን በጦርነትም ሆነ በንብረት ሲጠቀልሉም አይናቸውን የጣሉት ደግሞ በመካከለኛው ምስራቅና በሰሜን አፍሪካ ሆነ ይላሉም። በባለፈው ዝግጅታችን ጆን ፔርኪንሰን በላቲን አሜሪካና እስያም እንዲሁም በመካከለኛው ምስራቅ የአዲሱ የምጣኔ ሀብት ቅኝ ግዛትን ለማስፈጸም በምጣኔ ሀብት ነፍሰ ገዳይነቱም የከወነውም እዚህ ይጠቀሳል። ዛሬ ዛሬ የዓለም ሀያል የምትባለው አሜሪካ ጭምር የምትዘወረው በእነዚህ ጦርነትና ሞት ሰሪ አበዳሪ ባንከኞች ነው ይላሉ። እንዲያውም አሜሪካውያን መሪያቸውን መምረጥ አይችሉም ሲሉም ይናገራሉ። ብዙም የማይታወቁ የነበሩትን ኦባማን ለስልጣን ያበቋቸው እነሱ ናቸው ሲሉም ይናገራሉ። የቤት ቀውሱንና የነዳጅ ዋጋን በሳምንታት በመስቀል ሪፐብሊካንን አንገት ያስደፋም ኦባማን በእንችላለን ቀና ብለው እንዲመረጡ ያቀናበሩ ሴራ የባንከኞቹ ሥራ ነው ሲሉም አመክኖ ያቀርባሉ። ኦባማም አላሳፈሯቸውም መታደጋ በሚል በገንዘብ ማበሽበሻቸውን እዚህ ይጠቅሳሉ።
ከዚህ በኋላ አሜሪካንን ተቆጣጥረው ዓለምን እየቦጠቦጡ ነው ከሚለው ተንተና ጦርነትና ሞሰሪዎቹ አይናቸውን የሚጥሉት ሀብት ባላቸው አገሮች ላይ ነው። የመካከለኛው ምስራቅ መታመስ የዚህ ውጤት እንደሆነ ይተነተናሉ። የሊቢያው መሐመድ ጋዳፊ ከስልጣን የተወገዱት አምባገነን ስለሆኑ አይደለም። አንድ አፍሪካ ባንድ መገበያያ ያውም በወርቅ ሳንቲም የምትተዳደር እንመስረት በማለታቸው ነው ሲሉም ይናገራሉ። የዚህ መሳሪያቸው የሆነችው አሜሪካ ዛሬም በመካከለኛው ምስራቅና ሰሜን አፍሪካ የዘመተችው አምባገነኖችን ለማውረድ ዲሞክራሲን ለማስፈን ማለቷን ያጣጥላሉ። ስንት አምባገነኖችን መደገፏን በመጥቀስ እውነታው የጦርነትና ሞሰሪዎቹም ሀብት ፍለጋ ነው። የመካከለኛው ምስራቅም ሆነ የሰሜን አፍሪካ መታመስ ምክንያቱ ይላሉ። ምነው እንደ አፍሪካ ያለ አምባገነኖች የበዙበትና ዲሞክራሲ አጣ አገር እያለ ዘነጉ ሲሉም ይጠይቃሉ። ደሃናትና አትታያቸውም ሲሉም ይመልሳሉ። እናም ሀብት ባለበት ሁሉ ዛሬም ጦርነት እየሰሩ ሞትና መከራን ለሀገሬው ሕዝብ እያመጡ የሚያተርፉት አበዳሪዎቹ የዓለማችን ታላላቅ የግል ባንኮች መሆናቸውን ይተርካሉ። እነዚህ ሰዎች በዓመት 5% ትርፍ በሚያስገኝ ሥራ ላይ መሰማራት አይፈልጉም። እነሱ በዓመት 1000% ትርፍ ነውና የሚፈልጉት። አሜሪካን ሮክፌለር፣ ሞርጋን እስከ አውሮፓ የሮዝቻይልድ ቤተሰብ ባንኮቹ ስማቸው የበዛ ነው። ግና በጥቂት ስማቸው ድብቅ በሆኑም ቤተሰቦች የሚመሩ በባለቤትነት የተያዙ ናቸው ይላሉ። የሚሊዮኖች ሞት መከራና ስቃይ የማይሰማቸው ግና በሰሩት ጦርነት የሚያተርፉ ከመንግሥታትም በላይ ለመሆን የበቁ መሆናቸውን ይተርካሉ። ቸር ያሰንብተን።